يا زيكي زاغان اديسون موسيقى هاتمتان اندغانا كبيزي غرت ملسنال بيزي سلامتاش هابي دس بلونيا انا بتاون دس بلونيا كينغوي اندينيش الله وزوزي يالش نو اندي بميغبا يا فقادنيا سلونش دس بلونيا بيزي ارا عندان طياقيوچ لانسالش استي بمارميا بيت ينبرش انكويتا اندي تستوشالش بمارميا بيت ينبرن كويتا بتام اسكافي نو كبار نبره بتام كبار نبره بقى يونا هل منو ميمسله سله بتام بقى هيوت ياقومه نا ميمسله بتام كبار نبره بتام كبار غزين ياسلفكوت اونات لما ناجر ستيل ياسميت عليه تاقال بتام كبار غزي نبره ياسلف شو غن تمرشبته معناته من اديس نجر الله በጣም ብዙ ነገር ትማራለህ ይሁን አሁን እዛ እኔ ለስድስቶር ነው የገባሁት ለስድስቶር የሚገባ ለ16 አመት የሚገባ እኩል ነው የሚያዝነው እዛ ቤት እኩል ነው የሚያዝነው እንደው እነሱ አንዳንዴ ያጽናኑሃል እኛ እንደዚህ እናን ልጆቻችን እንደዚህ ሜዳ ላይ ቀርተው ምናም የሚሉ ብዙ እናቶች አሉ ለምን ውስጥ ሲገቡ ቤተሰባቸው ልጆቻቸውን ሙሉ ህይወታቸውን ትተው ነው የሚገቡትና ብዙ የራሳቸው ታሪክ አለ ብዙ የተለያየ የራሳቸው ታሪክ ይዘው ነው የሚመጡት በጣም ብዙ በጣም ብዙ ነው የሚያወሩት አንዳንዶች ደብዳቤ በሚልኩልን ሰዓት ላይ በጣም የሚቸኩሉት ቶሎ የተፈረደባቸው ማለት ቅርብ ጊዜ የተፈረደባቸው ናቸው በጣም የሚቸኩሉት አሁን ለምሳሌ 4 ወር የተፈረደበት ከ10 አመት ከተፈረደበት ጋር ቁጭ ብሎ በጣም የሚቸኩለው 4 ወር የተፈረደ የሚረዝምበት ማለት ነው ይሄ ነገር አውርተው ነበር ለኔም ለኪንግ ማለት ነው በጣም አንተ ስንትላለ ለተወጣ 3 ቀን ምናምን ሲቀር በጣም ከባድ ነው የሚሆንብ በጣም ከባድ ነው አንድ ሰዓት አንድ ቀን ነው የምትሆንብ በጣም ረጅም ቀን ነው የሚሆን እዛ ቤት በጣም ቀኑ ረጅም ነው አመታቱን ደግሞ አስባ እና በጣም ብዙ ተስፋ የቆረጡ ሰዎች አሉ በጣም ብዙ ትክክለ ያልሆኑ ሰዎች አሉ ማለት ጭንቅላትም እኮ ከባድ ነው ብዙ ታሪካቸውን ማውራት የሚፈልጉ ሰሚ የሚፈልጉ ሰዎች አሉ ለማንኛውም ማረሚያ ጸባይ ማረሚያ እንጂ መኖሪያ አይደለም በተሰጠሽ ገደብ ማረሚያ ቤት ስትቆይ ይሄ ስሜት ተሰምቶሻል ቃል በዚህ ለምሳሌ ነገ ወጥቼ ይሄንን አደርጋለሁ ብለሽ አቅደሽ በውስጥሽ ያሹ ማለት ነው በብዛት አሁን እኛ ሁሌ ነው የምንናገረው ማረሚያ ጸባይ ማረሚያ እንጂ መኖሪያ አይደለም እና ያ ስሜት ብዙ ጊዜ ውስጣቸው ይኖራል ከውጣ በኋላ ነው ሱና ሳብላስ በሚችለው አራቶር ታስረን እንደምፈታ ያወቅኩኝ በታምር ተስፋ ይስማኝም ወጥቼ እንደዚህ ሰራለሁ እንደዚህ ቤተሰብን አገኛለሁ ከቤተሰብ ጋር ቀላቀላለሁ የሚል ስሜት አይኖርም ውስጥ ያለ ይሄን ከሰው ጋር መቀላቀል ራሱ ከባድ ነው አይደል በጣም ከባድ ነው እንዴ የሚጠይቅ ሰው ሲመጣ በቃ አዲስ ነገር ነው የሚሆነበት ከምታወራቸው ይልቅ ሰዎችን መታለቅስበት በቃ ማለት እንዴት አርግ ይልግላጽልህ ብቻ የብዙዎችን ስሜት እረዳለሁኝና ኪንግ ኦፍ ኤግዛቪየር ባርክ ማለት እነሱ ማሰመቻል በራሱ ትልቅ ነገር ነው እና በጣም እጅግ ብዙ ታሪክ አለና እስካሁን ታሪካቸው ሲነበቡ የነበሩ ሰዎች ወንዶች ናቸው አዎ በብዛት ሞር ግን እንደዚህ ብዙ ታሪክ አለ ብዙ ልብ የሚሰብር ነገር አለ ብዬ ማስበው ሴቶች ጋር ነው ለምን ሴቶች እናቶች ናቸው እነሱ በተደጋጋሚ ቀስቀሰናቸው ነበር ለመላክ ፍቃደኛ አልነበሩም ከተወሰነ ጊዜ በኋላ ግን አንድ ሁለት ሶስት ደብዳቤዎችን አግኝተን አቅርበናቸው ነበር በጣም ነው ልብ የሚነካው በጣም ያሳዝን ታሪክ ነው ያላቸው አዎ ኪንግ የሴቶቹ እዛ ጋር ሁለት ስር የሚገጥማቸው ማለት አንደኛው የድሜ ስራ አለ ማለት ብዙ አመት ከተፈረደባቸው የሞለድ ነገሩ ይቀርና ልጅም አያገኙበት ነገር ስለሚኖር ሐሳባቸው በጣም ሁለት ስር ነው እንደዛ አይነት ታሪኮች ነበር በብዛት የሚመጡልንና ይከብዳል ብቻ ለመናገር እውስጥ እድሜ ልክ ታዛሪዎች አሉ። እና እግዚአብሔርን ነው ማለት ከልቤ ዛፍ የሚያሳድጉ እና የኔ እቺ ይሄ ዛፍ የኔ ልጅ ነው ይሄ ዛፍ የሷ ልጅ ነው እናም ብለስተውቀው ስራት እንደ ልጅ እንከባከባሉ ዛፋቸው ሂደው ዛው ውስጥ ነው የሚቀመጡት ወደ ውጭ በመንወጣበት ሰዓት በጣም ነው ማለት በጣም ውስጥ ገብተው ማለት እኔ ወጣሁኝ እንጂ ልብ ያለው ዛ ነው ማለት ይችላል ኪንጎይ በጣም ብዙ ከባድ ነገር አለና ውስጥ ያለ እንዲያረጋለው ብዙ ነገር ትላለ ወጪ ስትሆን ደግሞ ነገሮቹ አይመቻቹ ከባድ ናቸው ምናልባትም ጽፈው ማውጣት እየቻሉ እዛው ውስጥ ካለው ነገር አንጻር ላይችሉ ይች
ይችላል ማለት አንዳንዴ መጻፍ ምናምን አንዳንዴ ላይቻል ይችላል አጋጣሚዎችን ተጠብቀው ነው አክቹአሊ ወደኛ ደብዳቤ የሚልኩልንና ምናልባት ስም ያንን ነገርም እኮ የሚያደርስላቸው ሰው ሊያስፈልጋቸው ይችላል ኢቭን ውስጥ ደግሞ ያሉ ብዙ ነገሮች ሊኖሩ ይችላሉና በተቻለ መጠን ግን ሴቶች አሁንም ቢልኩልን ደስ ይለናል ግን አንቺ በማረሚያ ቤት ቆይታሽ ምን አይነት አስገራሚ ታሪክ ያላችሁ ሰዎች አብሮሽ ነበሩ ኪንጎይ የትኛውም ሰው የተለየ የምትዩም አትረሹ አው ወይ በጣም ብዙ ታሪክ አለ በባለቤቷ ምክንያት ወንጀል ውስጥ ገብታ ማለት እሷ ያን ያህል እንደዚህ አይነት ነገር ይፈጠራል ብላ ሳታስበው ወንጀል ውስጥ ገብታ ባለቤቷ ማለት ከታሰረች በኋላ ባለቤቷ ጥሏት ሌላ ሴት አግብቶ ልጆቿን ውስጥ የሚሰራ የጅግ ጌጣጌጥ ምናምን አለ አራት ልጅ ምናምን አለ እሱን እየሰራች ነው ልጆቿን መማር አልቻሉም አባቴም ሊያስተምራቸው አልቻሉም ኢቭን እዚህ ሀገር ሁላ ያለ አይመስለኝም መማር ልጆቹ ተጠግተው ነው ያሰጋ አዎ እና የተወሰነ ብር ያዋጣንኛ ለመማር ሳይሆን ለሚበሉበት ተርባው ማለት ነው በጣም ጥሩ ኑሮ የነበራት በጣም ብዙ ነገር የነበራት ሴት በባለቤቷ ምክንያት ወንጀል ይሰራች አዎ እንደዛ ሆና አስባው ልጆች ሊጠይቋት ሲመጡ ለማጽናናት ራሱ አይችሉም ለምን ፊታቸው ያስታውቃል እንደተራቡ በቃ ያለቅሳሉ በጣም ያለቅሳሉ ማሚ ውስጥ አንቺ ጋር እኮ ይሻል ነበር አብረን ብንታሰር ይሻል ነበር የሚሏሉ አራት ልጆች ደግሞ በጣም ከባድ ነው ብዙ እናቶች አሉ ልጆቻቸው ለረጅም ጊዜ ለአምስት አመት ለስድስት አመት ሳይዩ የቀሩ ልጆች አሉ በየክፍለ ሀገሩ ያሉ ሰዎች ማለት ነው እኔ ሁሉም ለየት ያለ ነው ለኔ በጣም ለየት ያለ ነው ሙሉ ጊዜ ነበር በቃ በጣም ነበር ማለቅሰው ማለት በቃ እግዚአብሔር ለሁሉም ማለት እነሱ ኦሬዲ ባጠፉት ጥፋትም ሊሆን ይችላል በምንም በተለያየ ኬዝ ገብተው ታስረዋል እና ቢያንስ ውጭ ያለውን ሰው አስብ ልጆቻቸውን አስብ እላለሁኝ እንዴት አድርጌ ልንገር በጣም ከባድ ነው ምናልባትም አንቺ ታዋቂ ሰው ስለሆንሽ አርቲስት እንደመሆንሽ መጠን በርካታ ታሪኮችን ይነግሩሻል ብዬ ስለማስብ ነው እና ከነዛ ውስጥ የተለየ መታያቸው ምክንያቱም አሁን እኛ ጋር በአራት ወር ውስጥ 16 ያህል ደብዳቤዎችን አቅርበናል እና በጣም በርካታ ደብዳቤዎች ናቸው ወደኛ የሚመጡት እነዚህ የተመረጡ ናቸው የተለያዩ አይነት ታሪኮች ናቸው በጣም የሚያሳዝን በጣም ብዙ ማስተማር የሚችሉ ደብዳቤዎች ናቸውና እነሱም የተለያዩ የየራሳቸው የሆነ ግን ሁሉም አሳዛኝና ልብ የሚነኩ ታሪኮች ናቸው አንቺም እንደዚህ አይነት ታሪኮች ብዙ ታሪኮችን ይነግሩሻል ግን በቃ እንደዚህ ውስጥሽ ይቀር በጣም የሚያሳዝንሽ እሱን ለማለት ብዙ አለ ምናልባትም ለሚዲያ ከባድ የሚሆኑ ታሪኮች አሉ እነሱ አሉ ለኔ በጣም ከባድ እና ለየት ያሉ ሚዲያ ላይ እንዲህ ነው ለማለት ትንሽ ይከብዳሉ ግን አሁን በቅርብ የተፈታች ልጅ አለች እና እርጉዙና ነው የገባችው ወደ ማረሚያ ቤት ማለት የሁለት ወር ምናምን ሆና ነው የገባችው እዛው ቆየች የሚጠይቃት ሰው ሁላ አልነበረም ያኔ ብቻ የሆነ ሰዓት ላይ ወንድም የሚባል ወንድሜ ነው አለች ከክፍለ ሀገር መጥቶ ይሆን እየጠየቃት ነበር እና እዛ ወለደች ልጇ በጣም ታመመች ማለት እዛ በጣም ብዙ ህጻናት አሉ በጣም ብዙ የሚወለዱ ህጻናት አሉ ሰው ያንን አያውቅም ያ በጣም ብዙ የሚወለዱ ህጻናት አሉ እዛው የህጻናት ክፍል አለ እናቶች አሉ ኦኬ ነፍሰ ጥሩ ሆኖ ነው የሚገቡት ነፍሰ ጥሩ ነው ይገቡና እዛ የሚወልዱበት እንትን አለና እዛም ይኖራሉ ከዛ እንደ ማቅለያ ማለት ገና ፍርድ አልተፈረደባትም ነበር እንደ ማቅለያ ለልጅቷ ስለታመመች ምን ተብሎ ማቅለያ ገባላት ያም አልተሳካም ነበር ልጇ እዛው ውስጥ ሞተች አረፈችባት እዛው ነው ስትወልድ ደግሞ ለልጅ ያለ ነገር ልነግር አልችልም በቃ ማለት ተስፋ መጽናኛ ነው የሚሆን በቃ ወጥቼ ልጄን እንደዚህ አርግ ያሳድጋለሁ እንደዚህ ሰርቼ ብዙ ተስፋ የምታደርገው ነገር አለ እና ልጇ አረፈች በዛ ምክንያት ይመስለኛል ቶሎ አስወጣት በስንተኛው ቀን አስወጣትና መታለቅሰው ልጄ ነጻነቴን አሰጠችኝ እሷ ሙታ ነጻነቴን አሰጠችኝ ያልሽ ነበር መታለቅሰውና ከባድ ነው በጣም ብዙ ከባድ ነገር አለ እዛ ውስጥ በጣም ብዙ ነገር አለ ኪንግ ወይ ሰውጣ ለነዚህ ሰዎች ይሄንን አደርጋለሁ ብለሽ አቅደሽ የተከበርሽው ነገር አለ ቤዝሻ ወይ በጣም ብዙ እሱ ነው ኮንሰ ከመጠየቅ ጀምሮ ማለት ነው አዎ በጣም ኦፍ ኮርስ ትጠይቃለህ ለምን ነው መሰለ
እንዴ ውስጥ ገብተህ አይተሃል ቁስላቸውን አብረህ ቆስላ ስሜቱን ትጋራለህ ስሜቱን ሁሉ ነገር አብረህ ትጋራለህ ለምን መሰለሽ እኔ ጠየቅኩሽ ይቅርታ ላቋርጥሽና አርብ ቀን ከከርቸል የተሰኘውን ፕሮግራም ማዘጋጀት የፈለግንበት ምክንያት ቅዳሜና እሁድ ማንኛውም ሰባይነት የሚሰማው ሰው ሄዶ እንዲጠይቃቸው በማሰብ ነው እነሱን ለማበረታታት ነው ማንኛውም ሰው ሄዶ ቢጠይቃቸው ያሉት ምክንያቱም አንዳንድ ሰው ሆቢ ያደረገው ሰው አለ ሄዶ ዝም ብሎ ማንም ማቆን ሰው ሄዶም ይጠይቃል እንደዚህ አይነት አጋጣሚዎች አሉና ከዛ ጋር በተያያዘ ልጠይቅሽ ነው ቤዚ አው እኔ ማስቱን ስለማቅ መጠየቅ አለብኝ ካልጠየቅኩ ነው ሰው ሰውኛ አይደለም አይደል እንዴ ግን ማንኛውም ሰው የተቸገረን ሰው አቅም ያጣን ሰው እንደምንረዳ ሁሉ እስር ቤት ያለ ሰው እነት እኔ በጣም መጠየቅ ያለበት በጣም ዝም ብለ ሂዳ አዋራቸው ምንም ይዛ አይደለም ሂዳ ማዋራት እንዴት ሆንክ እንዴት ነሽ ምናምን ማለት በራሱ ለነሱ በጣም ትልቅ ተስፋ ነው ሲጠሩ ቤተሰብ ሊጠየቁ ስማቸው ሲጠራ እንዴት እንደሚፈነጥዙ ብታይ ማለት በጣም ብዙ አመት ጠያቂ የሌላቸው ሰዎች አሉ እዛ ቤተሰባቸው የሰለቻቸው ሰዎች አሉ በቃ ሂዶ ተመላልሶ መጠየቅ በራሱ ቤተሰብ አንዳንዴ ረጅም አመት የሆኑና ይሰለቻል አድካሚ ሆኖ እና ሁሉም ሰው የቻለውን ነገር የቻለውን ነገር አድርጎ ቢጠይቅ በቃ ይሄ እስረኛን የመጠየቅ ግዜ የመጠየቂያ ግዜ ነው ብሎ እንትን ብሎ ቢጠይቅ ለራሱ ለህሌ ነው የሚሰማው እረፍት መግለጽ አልችልም በጣም ትልቅ እረፍት ነው የሚሰማ ለእግዚአብሔር በእግዚአብሔርም ያስከብራናል እነሱ ማሰብ ትልቅ ነገር ነውና ሁሉም ሰው ይሄንን ማድረግ ቢችል አርቲስት ከመሆንሽ ጋር በተያያዘም ይሄንን መልእክት ብታስተላልፊልን ደስ ይለናል ያሉሽም ይኖራሉ አረ በጣም ከወጡ በኋላ ማለት ከዛ ከእስር ቤት ከወጡ በኋላ እንዲደረግላቸው የሚፈልጉት ነገር አለ ከህብረተሰቡ ጋር ሲቀላቀሉ ከህብረተሰቡ ጋር ሲቀላቀሉና ምን ነበር ሁሉም የሚፈልጉት አንድ ላይ የሆነ ሰው ማለት ባለሀብት አዳራሽቶ ከማረሚያ ቤት ታርመው የሚወጡ ሰዎችን አዳራሽቶ የሆነ የእጅ ስራም ቢሆን ማረሚያ ቤት የእጅ ስራ በደንብ ነው ማለት የምንማረው እና እሱ ችሎታ ስላላቸው አዳራሽቶ ወደ ስራ የሚያስገባቸውን ከማረሚያ ቤት ተቀብሎ ወደ ስራ የሚያስገባቸውን ሰው እንዳመቻችላቸው ብዙ ጠይቀውኛል ግን ትንሽ ከባድ ነው ያንንም ማድረግ የሚችል ባለሀብት ቢኖር ተጠቃሚ የሚሆናል ከምንም በላይ ደግሞ እነሱን ያግዛቸዋል እነሱን ይረዳቸዋል ራሱም ደስታ ይኖራል አዎ እንዴ በጣም ደስታ ይኖራል አስበው ከማረሚያ ቤት ከወጡ በኋላ በጣም ብዙዎቹ ጎዳና ላይ ነው የሚሆኑት ቤተሰባቸውን ያጣሉ ከማህበረሰቡ ጋር ለመቀላቀልና እንደ ማህበረሰቡ ህይወትን ለመቀጠል በጣም ከባድ ነው የሚሆነው አይደለም ረጅም አመት ይቀርና እኔ ወደ ቤቴ ስገባ ብዙ ነገር ከባድ ነበር የሆነብኝ ለመቀበል ስለዚህ እንደሱን ማገዝ የሚችል ሰው ይሄን ሐሳብ ተቀብሎ እኔ እንደዚህ ማድረግ እችላለሁ ተጠቃሚ መሆናለሁ አምራች ኃይልም እፈጥራለሁ ብሎ የሚያስብ ሰው ቢኖር ያንንም ማድረግ ቢቻል በጣም ትልቅ ነገር ነው ያው እንግዲህ ስሜትሽን የሚጋራ በጣም ብዙ ሰው ይኖራል ብዬ አስባለሁ ያደመጠን ያለም አካል ይኖራል ብዬ አስባለሁ ብዙ አድማጮች ስላሉን ከዚህ ጋር በተያያዘ መስራት የሚፈልጉ እነዚህን ሰዎች መርዳት የሚፈልጉ በጣም በርካታ ሰዎች ይኖራሉና በእርግጠኝነት ኮንታክት እንደሚያደርጉን ተስፋ እናደርጋለን በመጨረሻ አንድ ጥያቄ ላንሳልሽ ቤዚዬ ያው ፕሮግራማችን ከከርቸሌ የተሰኘ ሳምንታዊ ፕሮግራማችን ከሚደግፉና ተባብረው በተለያዩ መንገዶች አብረውን ከሚያዘጋጁ የጥበብ ሰዎች መካከል አንዷ አንቺ ነሽ እና ከምር ይሄንን ፕሮግራም ስታደምጪ ምን አይነት ስሜት ይፈጥርብሻል? ኪንጎ የታስሮ ያቃል እንዴ ነው ማለት እደስ ኦስት ያለው ለምንድን ነው ሚዲያው ላይ ይሄን ማለት ለእነዚህ ሰዎች የሚያስብ ሰው የጠፋው ለምንድን ነው ሚዲያው ላይ ቢያስብ ነበር ሁሌና በእውነት እግዚአብሔርን እኔ በጣም ነው ደስ ያለኝ በቃ በምን መልኩ እንደምረዳቸው አላቅም አብረ ተባብረን ሲሆንና ሚዲያውን ስታገኝ ደግሞ ይበልጥ እነሱን ልታግዛቸው ልትረዳቸው ትችላለህ ሌላ ደግሞ ማለት የምፈልገው ነገር ማረሚያ ቤት ያሉ ሰዎች በደንብ ቢጽፉልን መረዳት ያለባቸው አሉ ልጆቻቸው ይጠፉባቸው አሉ እንዴ ውጪ ላይ ከባድ ችግር ተፈጥሮ እንዲያግዛቸው የሚፈልጉ ሰዎች አሉና ምናልባት ሚዲያውም የሚከታተል ሰው ደግሞ እነሱን ለማገዝ ፍቃደኛ የሆኑ ሰዎች አሉ እነሱን ልናገናኝ ስለምንችል ቢጽፉልን ታሪካቸውን ቢያካፍሉን
يبلت لنعجزاتهم إن شاء الله النسوم بتشعر لما نجستنا منا من نعجزوا لمن كذا موتة ويانا نجاروش تستكاكلوا لا شو وتم ترو تقبل عندي نوراتهم لما درج النسوم تاريخاتهم اللي أكفلون يقبل بيسفالو ينقوي ياو يزي برنامج تبابار يزعجنا تبيزارنا አሁን እንዳለችው ሁላችሁም የሚሰማችሁን ስሜት በታገሩን የተሻለ ነገር ይመጣል ብለን እናስባለን እንዳለችው በጣም በርካታ ነገሮች ይኖራሉ ሰው ውስጥ ስፔሻሊ ማረሚያ ቤት የሚገኙና ስሜታቸውን ቢያከፍሉን ቢጽፉልን ደግሞ በተጠናከረ መልኩ ስራችንን መስራት እንችላለን የሚል ስሜት አላት ሁላችንም ተመሳሳይ የሆነ ነገር ነው ያለን ስለዚህ ከዚህ በኋላም ከማረሚያ ቤት እንግዲህ የተለያዩ ደብዳቤዎችን እንደምትልኩልን ተስፋ እናደርጋለን በተለይ ሴት እህቶቻችን በትክክል ቤዛ እንደው አሁን አንቺ ጥበብ ውስጥ ነሽ ያለሽውና ወደ ማረሚያ ቤት በምትሄጂበት ሰዓት ላይ እኔ እንደ አንቺ ቦታ ሆኖ ኖሮ ያንንም ቦታ እንድትመለከቺ ሆን ተብለሽ የተላክሽ አርግሽ እንድታስቢው ነበር ማሰበው ምክንያቱም ያላየሽው አንድ የተገደበ መንገድ አለ የተገደበ መንደር አለ ከዛ መንደር ውስጥ ብዙ ለታሪክ የሚሆኑ ልክ ለአንድ አንቺ አይነት ሰዎች የሚሆኑ ብዙ ነገሮች አሉ ብዙ ታሪኮች አሉ ከነዛ ውስጥ የተማርሻቸው ነገሮች ይኖራሉ በብዛት አሁን በፊልሙ ላይ ይሄን ነገር የማይተግበር ሐሳብ የለሽም ወይ? በጣም አለኝ ብዙ ፕሮድስ ማረግ የሚፈልጉ ሰዎችም ያናግሩኛል። ፍቃድ ያስፈልጋል ሲጀመር እና ደግሞ ያንን ስትሰራ ወጪ ይኖራል ብዙ ወጪ ይኖራል ፕሮዲሰርም ያስፈልጋል እኔ አቅም ሲኖረኝና ሲስተካከለልኝ የራሴ ብዙ ስቶሪዎች አሉኝ ማንንም ምናልባት ጻፊ ያስፈልግ ይሆናል አይዲያውን ነግረውም ያስተካክል ማንንም አልፈልግ ማለት ብዙ ታሪኮች አሉኝና ፕሮዲሰሮች ሊጠይቁኝ ይችላሉ ፍቃድ ጠይቀንና ያንን ሰው ተጠቃሚ ማድረግ ከቻለ ለብዙ ፕሮዲሰሮች መናገራቸው ብዙ ታሪኮች አሉ ቀጥታ ሂደንም ወይም የሚጽፈልንም ሰው ካለ ያንን ወደ ፊልም እንትን ብለ ማስተማሪያ ማድረግ እንችላለን ግን እነዚህን ፕሮሰሶች ማለፍ አለበት መጀመሪያ አዎ በጣም ብዙ ፕሮሰስ አለ በነገራችን ላይ እሱን ወደ ታሪክ ወደ ፊልም ለማቀየር ብዙ ፕሮሰስ አለ ለማንኛውም እንግዲህ አድማጮቻችን እየተከታተላችሁ ነው በጣም ደስ የሚል ቆይታ ነው ያደረግነው ከቤዚ ጋር አሁንም ደግመን እናገራለን ተባባሪ አዘጋጃችን ናት ቤዚ ስለዚህ ያለችው እንደምታደርጉ ተስፋ አደርጋለሁ አሁንም በማረሚያ ቤት የምታደምጡን እንግዲህ ታሪኮቻችሁን ላኩልን ለማንኛውም ቤዚሻ በድጋሚ በጣም ነው ማመሰግነው እናመሰግናለን እኔም በጣም ነው ማመሰግነው